እንደናችሁ በዛሬ ቪዲዮዬ ልዩ በሆነ መንገድ የሚዘጋጅ ሁለት አይነት የስንግ አሰራር ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻ ተከታተሉ። ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረግ አትርሱ። አሁን ወደ አሰራሩ እንገባለን። አብራችሁን ቆዩ። እሺ መግቢያ ላይ እንደነገርኳችሁ በሁለት አይነት መንገድ ነው የምናዘጋጀው ስንጉን። አንደኛው የኪውከምበር ስንግ ነው፣ አንደኛው የቃሪያ ነው እና መጀመሪያ ኪውከምበሩን እንደዚህ አራት ቦታ እንቆርጠዋለን። ወደ ኋላ ድረስ አትሂዱ፣ እንደ ላዩ ላይ እንዲቆይ ማለት ነው፣ እንዳይበታተን። እንደዛ አድርገን እንቆርጣለን ሁሉንም። ይሄ ቤቢ ኪውከምበር ቢሆን ይመረጣል ከትልቁ። ከዛ ቃሪያውን ደግሞ እንደዚህ እንሰነጥቅና ውስጡ ያለውን ፍሬውን በሙሉ እናወጣዋለን። ከዛ ጨው እናረግበታለን። አንኳሩ ካላችሁ ይመረጣል። ነስነሳችሁ እንደ ፒክልድ ነው ይሄ። አለማድረግም ትችላላችሁ። ይሄን ፓርት መዝለል ትችላላችሁ ከፈለጋችሁ። ጨው እንደዚህ ውስጡንም ደጁንም እናሸውና ቃሪያውንም ማለት ነው ቃሪያውንም ውስጡን እየከፈትን እናደርግበታለን። ከዛ ለአንድ ለ10 20 ደቂቃ እናቆየዋለን ሌላውን ነገር እስከምናዘጋጅ ድረስ። አሁን ካሮታችንን ከትፋለን። በጣም በስሱ እናደርገውና መጀመሪያ ላይ የምናዘጋጀው የኪውከምበሩን ነው። እኔ ለ5 ኪውከምበር 2 ካሮት ነው የተጠቀምኩት። ያው እንደ ብዛቱ እንደምትፈልጉት ማለት ነው። እና እንደዚህ ስላይስ አድርገን በቀጫጭኑ እንከትፈዋለን። ከዛ ይሄንንም ደግሞ በጣም ስስ አድርገን ከዛ ድቅቅ አድርገን ለቃሪያው ስለሆነ በደንብ አድቅቀን እንከትፈዋለን። አሁን ስፕሪንግ ኦኒየን ነው እዚህ ጋር እኔ የምጠቀመው። ይሄንን ማግኘት ካልቻላችሁ ነጩንም ሽንኩርት ያው የቀይ ሽንኩርት ሆኖ ነጣ ያለው አለ አይደል? እሱንም ወይ ቀዩንም መጠቀም ትችላላችሁ እንደ ፍላጎታችሁ። ይሄ ደግሞ የሰላጣ ሽንኩርት ነው። ይሄ ያው መላጥ ይሰለቻል ትንሽ ስለሆነ ሌላ አይነት መጠቀም ትችላላችሁ። እዚህ ጋርም እንደ ምርጫችሁ። ይሄንን ድቅቅ አድርገን እንከትፍና ከዛ 4 ራስ ነጭ ሽንኩርት፣ 2 በቂ ነው ኪውከምበርን ብቻ የምትሰሩ ከሆነ። ከዛ 1 ቲማቲም ያልሞቀ ቢሆን ይመረጣል። ከዛ ከ10 ደቂቃ በኋላ እንደዚህ ውሃ ያቀራል እና ጨውን እስኪወጣ ድረስ በደንብ አድርገን በቀዝቃዛ ውሃ እናለቀልቀዋለን። አሁን ያኛው ጥፍፍ እስኪልልን ድረስ እናዘጋጃለን። ውስጡ የምናስገባውን መጀመሪያ ላይ የምንሰራው የኪውከምበሩን ነው አሁንም እና ካሮቱን እንጨምራለን። ከዛ ግማሽ የከተፍነውን ሽንኩርት የሰላጣውን ሽንኩርት ይሄ ስፕሪንግ ኦኒየኑንም ግማሹን እናረጋለን። ነጭ ሽንኩርት እሱንም ግማሹን፣ ከዛ ቺሊ ፍሌክስ ይሄንን 2 ማንኪያ የሻይ ማንካን ያደረኩት እኔ። የሚያቃጥል የምትፈልጉ ከሆነ መጨመር ትችላላችሁ። እና ስሞክድ ፓፕሪካ 2 የሻይ ማንኪያ አድርጌያለሁ። 1 የቡና ማንኪያ ጨው፣ 2 የሾርባ ማንኪያ የወይራ ዘይት አድርጌያለሁ። የቬጅተብልም ዘይት ይሆናል። 1 ሾርባ ማንኪያ ሶይ ሶስ
ወይንም ፊሽ ሶስ እንደምርጫችሁ የፊሹ ሶስ በጣም የበለጠ ተመራጭ ነው ለዚህ ሬሲፒ ከዛ ሁሉንም እንደዚህ በደንብ አድርገን እናዋህደዋለን ዛ እጃችን በማንኪያ ማድረግ እንችላለን ግን የበለጠ በደንብ እንትን ለማለት ለመሙላት እንዲመችን እንዳያቃጥለን እጃችንን አድርገን እንደዚህ ጓንት አድርገን ውስጡ እንሞላዋለን ኪውከምበር ብዙ ጊዜ ባዶውን ብዙ ጣዕም የለውም እንደዚህ ተቀምሞ የተሰራ ደግሞ በጣም ልዩ ነው ተወዱታላችሁ ሞክሩት ይሄንን ከባርበኪው ጋር ለባርበኪው ስናደርግ እንደ ሳይድ ዲሽ መጠቀም እንችላለን በጣም ጣዕም አለውና ተወዱታላችሁ ሞክሩት ከብዙ ነገር ጋር መመገብ እንችላለን በርበሬ የሚያቃጥል ነገር ከሌለው ነገር ጋር እና አሁን ደግሞ የቃሪያውን ስንግ እናዘጋጃለን የተፈጨውን ካሮት እንጨምራለን መጀመሪያ ከዛ ሽንኩርት ቅድም ያስቀረነውን ሁሉንም የስፕሪንግ ኦኒየንም ያኛውንም እናደርጋለን ነጭ ሽንኩርትም እንደዛው ከዛ ቲማቲሙን እናደርጋለን ቺሊ ፍሌክሱን እዚህ ላይ አናደርግም ቃሪያው ራሱ ስለሚያቃጥል ግን ውሃ የሚል ቃሪያ ከሆነ እሱን ማድረግ ትችላላችሁ ጨው ግማሽ የሻይ ማንኪያ እና 2 የሾርባ ማንኪያ ኦሊቭ ኦይል አድርጌያለሁ አሁንም ከዛ ፊሽ ሶስ ወይንም ደግሞ ሶይ ሶስ 1 የሻይ ማንኪያ ነው እዚህ ላይ አላበዛበትም አድርገን ይሄንንም በደንብ አድርገን እናዋህደዋለን ከዛ ቃሪያችንን አሁንም ጓንት አድርገን በደንብ አድርገን ይመቻል በማንኪያ ከማድረግ እንደዚህ ሲሆን በደንብ ከጥግ እስከ ጥግ መሙላት እንችላለን እንደገና ደግሞ ቅድም በጨው ነክረን ያስቀመጥነው እንደዚህ በደንብ እንዲከፈት ያደርግልናል ቃሪያው ሳይሰነጠቅ ማለት ነው እንደዚህ ስናደርገው ብዙ ደግሞ ማስገባት እንችላለን ቃሪያው ውስጥ እና ጣዕሙ ደግሞ በጣም ልዩ ነው ሌላ ጊዜ ከሚሰራው ምንም አይገናኝም በጣም ጣፋጭ ነው ይሄ እንግዲህ እንደዚህ ሰርታችሁ ሞክሩት ይሄንን እኔ ከቂንጬ ጋር ቅድም እንዳልኳችሁ ከማያቃጥል ነገር ጋር ከሾርባ ጋር ከፈለጋችሁት ነገር ጋር መጠቀም ትችላላችሁ ቃሪያውን ደግሞ እኔ የሁል ጊዜ ምርጫዬ ሽሮ ነው ከሽሮ ጋር ከፈለጋችሁት ምግብ ጋር መጠቀም ትችላላችሁ እንግዲህ ይሄ ቪዲዮ ጠቅሟችኋል ብዬ አስባለሁ ከወደዳችሁት ላይክ አድርጉ ሼር ማድረግ የምትችሉ ደግሞ ሼር አድርጉ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ